ሽዊን ዲናችራንቹ አዶሜየ ነኝ። ዛሬ ደግሞ ይወላችሁ እንግዲህ አመት ባር እየደረሰ ስለሆነ ለአዲሱ አመት እንደምታቆት እኔ ዶሮዎች አረባለሁኝ። ስለዚህ ካሁኑኑ ኦርደራችሁን እናንተ እንድታስገቡ ነው። ባለፈው ታቃላችሁ ሶልዳት ሆኖ አዳሜ እየደወላችሁና ዲም እያደረጋችሁ እየየብትሉ ካለፈ በኋላ ምን ዋጋ አለው? ካሁኑኑ ኦርደር አድርጉ። ያለዚያ ባቢ ነው ጀስ ምላ አይደል እንዴ? በሉ እንግዲህ አሁኑኑ ሄጄ ዶሮዎቹን አመጣለሁኝ። ጠብቁ። እስከዛ ድረስ ግን ሰብስክራይብ እና ላይክ ኮሜንት በማድረግ ይተባበሩ። አዲስ የተሰራውን ጸጉር ይሄው እያበላሹብኝ ነው። ይሄው እንግዲህ ቅርታ ስላስጠበቅኳችሁ ዶሮዋን አምጥቻለሁኝ። እሷን ለመያዝ በጣም ነው ስሯሯጥ የነበረው። አሁን ግላችሁን ፈልገው ነገር ምንድን ነው? ይኸው እንግዲህ እቺ ፈርጠም ያለች የደረሰች ዶሮ እቺን ትመስላለች። በጣም በጣም ደግሞ እቺ ጎርምሳለች፣ ግን ኢትስ ኦኬ። ለዛም ነው ሴል የወጣችው 59.99 59.99። እቺን አሁኑኑ ቡክ ማድረግ ትችላላችሁ። እንደምታውቁት በየአመቱ ሶልዳው ታደርጋለች እቺ ዶሮ። ምክንያቱም ደግሞ የኔን ዶሮ ስትገዙ የሚገርማችሁ ነገር አመት በዓል እስከ መድረሱ በፊት እንቁላል ትጥልላችኋለች። ስለዚህ ታዲያ አንድ ዶሮ ገዝታችሁ እንቁላል አለመግዛት ማትረፍ አይደል እንዴ? ታዲያ እቺ ደግሞ 5-6 ሰው ትመግባለች። እንዳልኳችሁ ደግሞ እቺ ዶሮ በጣም በጣም ነገረኛ ናት። ስለዚህ ቀስ ብላችሁ ነው እንግዲህ ሰዓት ታስጠጡ። ከኋላ ጋማ ካላላችኋት በጣም ነው የምትንቃችሁ። ስለዚህ ቀስ ብላችሁ እንግዲህ። ይሄ ደግሞ ሌላ ይዤ የመጣኋት ዶሮ እችትና ዊ ብራውኒ ትባላለች። ይኸው ይሄ ረጋባያ እቺ ደግሞ በጣም በጣም የሚገርማችሁ ነገር ውድ ናት። ምክንያቱም የምትበላው ምግብ በጣም ብዙ ነው። በየቀኑ እንደዚህ ቁጭ እያደረኩኝ ልክ እንደ አራስ ልጅ እሷን ማብላት አለብኝ። የሚገርማችሁ ነገር ደግሞ ደስ የምትል ናት። እችኛዋ እንኳን የቤትም ዶሮ ማድረግ ትችላላችሁ። ለትንሽ ጊዜ እንድትተዋወቋት በጣም ታስደስታችኋለች። በጣም የሚገርማችሁ ነገር እሷም እንቁላል ትጥላለች። የእኔ ሁሉም እንቁላሎች ይጥላሉ። 8 ዶሮዎች ዝም ብለው እዚህ ቤት ውስጥ የተዘፈዘፉ መሰሏችሁ እንዴ? እየርኩኝ እኮ እኔ ጥራጥሬ እገዛለሁ እኮ እዚህ በወረዳ ቴክሳስ ውስጥ እኮ እየተንከራተቱኝ እኮ እኔ ስቶር ስቶር እኮ እየርኩኝ እኮ ነው እንደዚህ ማደርገው። እናንተ መናካችሁ አዶሜዬ፣ ያንቺ እኮ በጣም ረጋ በይ አላልኳችሁም እንዴ? ምንድን ነው? እሺ አርፈሽ እዚህ ጋር ቁጭ በይ አንቺ። በቃ ያው እዚህ ጋር ቁጭ በይና እዚህ አስቀምጥልሻለሁ። እና እንዳልኳችሁ እንግዲህ እቺ ዶሮ እንደዚህ በጣም ደስ የምትል ዶሮ ናት። አቅርበሽ አሳይኝ የምትል ከሆነ ይኸው ይኸው እንዲህ ደስ እንደምትል ይህ ቡኒ የሆነች ነገር ይኸው ቀስ እያልሽ ለዛ እኮ ነበር አሁን የምላት። እና ሁላችሁ የምፈልገው ነገር ምንድን ነው? አዶሜዬ ታዲያ ምንድን ነው እኛ እሷን ቀልበን ለአንቺም ገዝተን እንችላለን ነው የምትሉ ከሆነ የራሳችሁ ጉዳይ። ዶሮ መብላት ፈለጋችሁ፣ ሴልም መብላት ፈለጋችሁ፣ እንዲህ ነገርማ የለም። እኔ ሴል ውስጥ ያሏቸው ዶሮዎች አሳይቻለሁኝ። እቺ ግን በጣም ውድ ናት። እቺ በጣም ውድ ናት። እንዳልኳችሁ እንግዲህ እቺኛዋ ደግሞ ዋጋዋ ምንድን ነው ስንት ነው የምትሉኝ ከሆነ እቺኛዋን በጣም እናንተ ሲሪየስ መሆናችሁን እኔ ማወቅ አለብኝ። ምክንያቱም ዝም ብዬ ሂሳቡን አልናገርም። ኳሊፋይም ማድረግ አለባችሁ። ገና ይሄ ልክ እንደ ክሬዲት ካርድ ነው። ፕሪ ኳሊፋይ ካደረጋችሁ በኋላ ነው ዋጋውን የምነግራችሁ። ከዛም በኋላ ግን የጸጉሬ ግን በስመ አብ እናንተ ሊበላሽ ነው። አሁን የተሰራሁት ለአመት በዓል ሴል ስለሆነ እንደምንም አድርጌ አመት በዓል እስኪደርስ ድረስ ይሄንን መጠበቃለብኝ። እናንተ ታዲያ ጅብ ካለፈ ውሻ ጮኸ እንዳይሆንባችሁ ከአሁኑኑ ነው እናንተ እንግዲህ ሄዳችሁ ዲም አድርጉኝ። ፎሎም ካላረጋችሁኝ ደግሞ አንድም ዶሮ ከኔ መግዛት አትችሉም። እና ደግሞ ሌላላችሁ ፈልገው ነገር ምንድን ነው? አዶሜዬ ዶሮንስ መግዛት ገዛለሁኝ፣ ግን ሙያ የለኝም ምን ላድርግ የምትሉ ከሆነ ደግሞ ሬሴፒም እኔም አለኝ። እሱንም ሬሴፒ ደግሞ መግዛት የምትፈልጉ ከሆነ እንግዲህ ዲም አድርጉኝ። ዝም ብዬማ የምሰጣችሁ መስሏችሁ ከሆነ ተሳስታችኋል። ምክንያቱም እኔ ስንቱን ሴል አውጥቼ እችለዋለሁ። እኔ ስሷን እስከዛሬ እየቀለብኩ አይደለም ወይ? ታዲያ እንዳልኳችሁ እቺም ልክ እንደዛችኛዋ አንደኛ ሶልዳት መታረግ ናት። ስለዚህ ካሁኑ ሪዘርቭ ያድርጉ። ሽ በሉ እንግዲህ ቺ አንቺ ምንድን ነው ግን እንደዚህ የሚያደርግሽ? ልክ ካሜራ ሲኖር በጣም እንደዚህ የሚሆን የሚያደርግሽ ነገር አለ እንዴ? ምን የሚያስደነግጥ ነገር አለ? እንዴት እንደደነገጥሽ ምንም ደንግጠሽ አትበይ። እውነቱን ነው የነገርኩሽ። ውሸታም እንዴ? ነገርማ እንድትኛ አልፈልግም። ብራውኒ ስምሽን ካልወደድሽው አንድ ነገር ማለት ትችያለሽ እኮ አንቺ ለራስሽ ስም አውጣታች እኔ ላውጣልሽ እንጂ
በጣም ተገርመሻል ግን እንደዚህ አፍሽ መከፈትሽ በጣም እኔም ገርሞኛል። ይገርምሽ ነገር ግን ሰው አንቺን ዶሮ እንደሚገዛሽ ካልገዛሽስ እኔ ምን አረጋለሁ? እንግዲህ እኔም ዶሮ መብራት እኮ ያምረኛል። ጓደኛ ማቾች አይደለን ወይ? እንደዚህ አይነት ነገር ማይሰራም። ቢዝነስ ቢዝነስ ነው። በጣም የምትገርሚ አሽሙረኛ ነሽ። እኔ እንዲህ አይነት ነገር አላውቅም። ይኸው አምን ዓመት በዓል ደርሷል። አንቺ ሴሌ ማውጣት ነው ያልችልም። ከዚህ ቤት መውጣት እንደምትፈልጊ አውቃለሁ። ይኸው ሂጂ። ታዲያ ሂጂ ሂጂ፣ ምንም ችግር የለውም። ታዲያ መቅረት ከፈለግሽ እንደዛ ትይም እንዴ? ታዲያ አታርገብ፣ ግቢብኝ እባክሽ፣ እባካችሁ። አሁኑኑ አሁኑኑ ግዙልኝ እነዚህ ዶሮች። አልቻልኩ። የተደመሰሱ ቪዲዮዎች እንደምታዩት እንግዲህ በደንብ ምግብ የተቀለቡ ናቸው። እቺማ በስማ ከበሬ ጋር ሁሉ ልትወዳደር የምትችል ናት። ስጋዋ ስጋ አይደለም የምትጥለው እንቁላል። እንዲያውም ደግሞ አመት በዓል እስከሚደርስ ድረስ እንቁላል የምትጥሉላችሁ እንቁላል መግዛት የለባችሁም። እቺ ዶሮ ምንድነው ልዩ የሚያደርጋችሁ የምትሉኝ ምንድነው? አሁን እንዳለሁኝ አታውቁም። ምክንያቱም አንቺ ልጅ ሀገር ቤት ነው ያለሽ ትላላችሁ። አይደለም ወረዳ ተክሳስ ውስጥ ያለው ካሁን ኦርደራችሁን አስገቡ። የትም እንልካለን። እነዚህ በር ይመጣሉ። የሚገርማችሁ ነገር የኔ ዶሮዎች እኮ በጣም የሰለጠኑ ናቸው። አይደለም በሉ እንግዲህ ቺያው። በጣም ማትረቢ ሰው ነሽ አንቺ። ይኸው ግን ይሄንን ቢ